ስሜ ኦድና አለውን ይባላል። ቤተሰቦቼ ለገና በዓል ሊጎበኙ ይመጣል። እኔ ደግሞ ለገና በዓል የሚውል ምግቦችን እያዘጋጀሁ ነው። ይሄኛው ግሮት ሲሆን ይሄኛው ደግሞ ግሎድ ይባላል፣ የሚጠጣ ነው። ከትንሽ ቆይታ በኋላ ቤተሰቦቼ እዚህ ይደርሳሉ። ይሄኛው ግሮት ይባላል፣ ይሄ ደግሞ ግሎብ ይባላል። ከትንሽ ቆይታ በኋላ ደግሞ ኬኮችን እንመገባለን። ሁሉም ነገር ጥሩ ነው ያለው። ከሚጎበኙኝ የቤተሰቦች አባላት መካከል እህቴ፣ ሁለት ወንድሞቼ እንዲሁም ልጆቻቸው እና እናቴ ናቸው። በተጨማሪም ቅርብ ከሆኑ ቤተሰቦች ጋር በመሆን ፒነሾት ወይም ደግሞ ከበጎ ድን የተሰራ ምግብ እንበላለን። በነገው ዕለት የባለቤቴ ቤተሰቦች ማለትም ወንድሟ፣ እህቶቿ ከነ ልጆቻቸው ይጎበኙናል። ከእነሱም ጋር በመሆን የገና ምግቦች አብረን እንመገባለን። Ja, det är inte. Ja. Nissefar har truan väskestor.